ይህ አዋዜ ነው የአሜሪካ ከፍተኛ ፍርድ ቤት በዩናይትድ ስቴትስ አሜሪካ ምድር በሁሉም ግዛቶች ለጋብቻ ፆታ ወሳኝነት እንደማይኖረውና ሁሉም አይነት ጋብቻ ህጋዊ መሆንን ፈረደ አምስት ለአራት በሆነ የድምፅ ብልጫ ይህን ብይን የሰጠው የአሜሪካ ከፍተኛው ፍርድ ቤት ጋብቻን የሁሉምና የእያንዳንዱ ዜጋ ህገ መንግስታዊ መብት ነው ብለዋል ከተቃዋሚ ዳኞች መካከል ቺፍ ጆን ሮበርትስ ሲናገሩ ህገ መንግስቱን ከዚህ ብይን ጋር ምንም የሚያገናኘው ነገር የለም ብለዋል ከዛሬው ብይን በፊት ዋሽንግተን ጨምሮ 37 የአሜሪካ ግዛቶች ወንድን ከወንድ ሴትን ከሴት እውቅና ሰጥተው ያጋቡ ነበረ ከዛሬ ጀምሮ ደግሞ ቀሪዎቹ 14 ግዛቶች በተመሳሳይ ፆታ ጾታ ጋብቻ ላይ ጥለውት የቆዩትን ገደብ አንስተው ማጋባት ይጀምራሉ ማለት ነው ከነዚህ ከልካይ 14 ግዛቶች መካከል በተቆጠረችዋጀ ጆርጂያ ከብይኑ መታወጅ ጥቂት ደቃዎች በኋላ እስከዛሬ ዛሬ የማዘጋጃ ቤት በር የተዘጋባቸው የተመሳሳይ ጾታ ጥንዶች ለጋብቻቸው ረጅሙ ይዘው ታይተዋል በከፍተኛው ፍርድ ቤት ደጃፍ ላይ የነበረው የቢቢሲው ፖል ብሌክ እንደዘገበው ብይኑ ሲሰማ ለፍርድ በር በር ላይ ተኮልኩለው ከነበሩ ተከታታዮች መካል ሆታል ጭብጨባ አስተጋባ ብሏል የዲሞክራቲክ እጩዎችና እስካሁን ባለው የህዝብ አስተያየት ቀዳሚ ፕሬዝደንታዊ ዕድል የተሰጣቸው ወይዘሮ ሂላሪ ክሊንተን ፕራውድ የምትለዋል ቃል ትዊት አድርገዋል ኮርቻለሁ ለማለት ነው ወጋጥባቂ ክርስቲያኖች ዘንድ ግን በየኑ የሶዶምና ገሞራ ህዳሴ ነው የሆነባቸው ፍርዳዊ አምባገነነትን መታገል አለብን እንጂ አናፈገፍግም ብለዋል ማይክ ሁካቢ የሪፐብሊካን ፕሬዚደንታዊ እጩና የአርካንሳስ የቅድሞ አገረገዥ በተረፈ ሴቷም ከሴቷ ወንድም ከወንድ ለመጋባት ለፈለጉ ሁሉ ግን እለቱ የብስራት ነበረ እማ አለ ሞናጋን የተባለ ደስተኛ አሜሪካዊ ከፍርድ ቤቱ ደጃፍ ስልክ እየደወለ እማ እንኳን ደስ አለሽ ከከፍተኛው ፍርድ ቤት ነው የምደውልልሽ ልጅሽ አሁን ባል ይኖረዋል ይህ አዋዜ ነው